ግራ አታነሳም ይባላል ሴት ልጅ። እግራ ታነሳም ወይኔ ሞዶ ሰውዬው እናታችሁ እግራ ታነሳም ይባላል ሴት ልጅ ይባላል ሴት ልጅ ሆዷን አስነሳችው ጂጂ አራዳ ልጅ አንተ የሚገርም ግጥም አሁን ቀሎልሻል ማለት ቀና ጎንበስ አሁን ቀሎልሻል ማለት ቀና ጎንበስ ማለት ቀና ጎንበስ አሁን ቀሎልሻል ማለት ቀና ጎንበስ እንዴት ነው ስሜቱ አርጅቶ መታደስ እንዴት ነው ጂጂዬ እባክሽን አትበይ ኮስተር ኮስተር ጂጂዬ እባክሽን አትበይ ኮስተር ኮስተር ጂጂዬ እባክሽን አትበይ ኮስተር ኮስተር ኋላ ትፈሽና እንዳይተረተር ስፌቱ ቻፕስቲኩም ይቅር ኩሉ ለምን እሺ ይኸው መላጠኝ ሰጥቷችሁ እኮ ቻፕስቲኩም ይቅር ሁሉም ለምንሽ ቻፕስቲኩም ይቅር ሁሉም ለምንሽ አድዬን መስሎ ፈጣሪ ፈጥሮሽ የተወለደችው እሑድ በሰንበት ክርስትና እናቷ ኪዳነ ምሕረት የንስሐ አባቷ ተክለ ሃይማኖት ታስደገድጋለች ታሰራለች ቤት ባለ ሰባት መስኮት ባለ ጉልላት አሁንም ይላሉ ትውጣላለች ባሌላትን ብላ ትከተላት ባላጭር ምንሽር ባለላት ጂጂዬ የኔ ውድ በጣም ወዳት አለው ጂጂዬ እኔ ውድ በጣም ወዳታለሁ ከሰል ጨምሩልኝ አፈነዳታለሁ ዛሬ ጉዳችሁ ፈላ እሷ ጨዋ ልጅ ናት። እኔ ብቻ ነው የማሞግሳት። እሷ ጨዋ ልጅ ናት አትወጣም ከቤት። እሷ ጨዋ ልጅ ናት ናትዋም አትወጣም ከቤት። እሷ ጨዋ ልጅ ናት አትወጣም ከቤት። ጂጂዬን መጠጧት እንደ ሸኖ ቤት። አልቻልኩም በቃ። ጡትም አብዴት ሆኗል ታድሷል ሼፕሽ። ቱቱም በቤቱ ታድሷል ሼፕሽ
ታድሷል ሼፕሽ ቱትም አብዴት ሆኗል ታድሷል ሼፕሽ ታድሷል ሼፕሽ ግዢ ስለሆነ ግብር አለብሽ ይጣራል የግድግዳው አረ ኔታ አሞግሷት አሞግሷት ቲጂ ጽፋለች። እኔ እዚህ ስሞክር 140 ዳይት እኔ እዚህ ስሞክር 140 ዳይት እኔ እዚህ ስሞክር 150 ዳይት እኔ እዚህ ስሞክር 150 140 ዳይት 140 ዳይት 140 ዳይት አፍርሳው አደረች በአንድ ቀለሊት ይዘሽ መተሻል ወይ ሌላ ስፔር ፓርት ቀጥልልኝ። ይዘሽ መተሻል ወይ ሌላ ስፔር ፓርት እዚህ ጋር የሚሄድ ግጥም ተቀያሪ ድጋሚ ቢበላሽ። ይዘሽ መተሻል ወይ ሌላ ስፔር ፓርት ሌላ ስፔር ፓርት ይዘሽ መተሻል ወይ ሌላ ስፔር ፓርት ሌላ ስፔር ፓርት ባልጋላ ጨዋታ ድንገት ቢያፈርሱት በለው አባባ ላይ ትሽ ደግሞ አቃልዲ ቱም ቀጣው ላንተ ነው ሲተርባ ቶሎ ስሟን እያነሳ ለማት ሁሉ ሲደርባ ቱሎ ስሟን እያነሳ ስሟን እያነሳ ስሟን እያነሳ ስሟን እያነሳ ጅጅዬ ስትመጣ ሆነብን መገርሳ በአንድ የኦሮብኛ ትዘፍናለህ እንዴ? እስካሁን ጸጥ ብለህ እኔ ኦሮብኛ ሁሌ ነው የምዘፍነው እንዴ? ምን እንትን ማለት ምን ማለት ነው? ጅጅዬ ስትደንስ እኔ ነው እንጌታ መጣሁት ገንዴ ቅቅም አልክብን ባንዴ እንዴ ታዲያ እንዴ ሁሌማ አንድ ሰው መቀጥቀጥ ጥሩ አይደለም እኮ ጫወታ ነገር ጫወታ ነገር ሰው ፈቱ ፈቱ በቃ ጂጂ ፍቷት ነገር ሰው አንዴ ተቀበለ መጌ ተቀበለ ነገዳ አሁን አገኘኝ እግዚአብሔርን አገኘኝ ቀጥል ጂጂዬ ስደን ኤርሚ ስደንስ ብለህ መጣፍ ነገር ጂጂዬ ስደንስ የሚንከባለለው ጂጂዬ ስደንስ የሚንከባለለው ጂጂዬ ስደንስ የሚንከባለለው የሚንከባለለው ሆዷ ቱርክ ቀረ ኤርዶጋን ወሰደው። መጌ ተቀበል ማ መጌዬ ተቀበል ስጦታ ላከችልህ ኮፍዬ እግዚአብሔርን ከምሬ ነው። ኧረ እባክህ ገለቶማ ገለቶማ ብለናል። ሌላ ልስፈንላት ኦሮምኛ ቆይ እንዴ አንተንም አለቅህም ብላለች። አታይም እንዴ ኮመንት ሽሩሩ ልግባለት ገሚ ብላለች። እኔ ምን አልኩ? እኔ እኮ ተቀበል ብለው ይሉኝ ጂጂም ታድሳለች ብላ ሽንቅጥቅጥ ጂጂም ታድሳለች ብላ ሽንቅጥቅጥ እትዬም ጂጂም ታድሳለች ብላ ሽንቅጥቅጥ ብላ ሽንቅጥቅጥ ለሞጣም ንገሩት ምላስ ያስመጥጥ ስማ እንጂ ወይ ቆይ ስማ፣ ወደ ምክር ከተገባማ በቱርግ ቢታደስ ቢወጠር ቢነፋ በልልኝ እንምከሪያው
በቱርክ ቢታደስ በቱርክ ቢታደስ ቢወጠር ቢነፋ ቢወጠር ቢነፋ ቢወጠር ቢነፋ ቢወጠር ቢነፋ በመታተራት ፀሐዩ በከፋ በቱርክ ቢታደስ ቢወጠር ቢነፋ ቢወጠር ቢነፋ ቢወጠር ቢነፋ ይቆመታተራል ፀሐዩ ከከፋ ይቆመታተራል ፀሐዩ ከከፋ። ጅዬ ዮኒን ያማለልሽ የኔማ ጅጅዬ የኔ ሸንቃጣዋ የኔማ ዮኒዬ የኔማ ጅጅዬ ዮኒን ያማለልሽ ዮኒን ያማለልሽ ዮኒን ያማለልሽ የኔማ ጂጂዬ ሞጣን ያማለልሽ የኔማ ጂጂዬ ሞጣን ያማለልሽ ያንበረከክሽ ሞጣን ያማለልሽ። አረ ምን ሆነሽ ነው ገኔ ያቃተሽ? ያን ኤልዳና ናት ሰበሰቡት አሉ ቀዳደው ሆዷን ሰበሰቡት አሉ ቀዳደው ሆዷን ሰበሰቡት አሉ ቀዳደው ሆዷን ቢደግሙልኝ ምን ነው በዛው ምላሷን ኤልዳና ግን ይግጠም እሺ። ማርያም ሴት ነው ወንድ ነው እንጃ። ኤልዳና ያጅልኝ ክራሽን እኮ ያልኩኝ እንዴ አሞግሱልኝ እስኪ። ያወድሳት አወድሳት የጂጂዬ ከንፈር እንገልብጠው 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 ገልብጠው ገልብጠው ማድርገው የጂጂዬ ክራሽን እሺ። ከማ የጂጂዬ ከንፈር ጥቁር ነው ዳርዳሩ የጂጂዬን ከንፈር ጥቁር ነው ዳርዳሩ የጂጂዬን ከንፈር ጥቁር ነው ዳርዳሩ ጥቁር ነው ዳርዳሩ ጥቁር ነው ዳርዳሩ። እኔ ልተኛ ነው በሉ ደህና ደሩ። ጥቁር ነው ብለሽ ምን ልትይልኝ ነው ብዬ ነበር። ይገልበት ገልብጥ እየገለበት ካንብብ የገንዬ ክራሽ ሆዶ አይችልም ነገር የገንዬ ክራሽ ሆዶ አይችልም ነገር የገንዬ ክራሽ ሆዶ አይችልም ነገር ሆዶ አይችልም ነገር ጀርመን ትበላለች ቱርክ ለመተርተር ይኸው እንግዲህ ስማ መወድስ ባልኮ መሰረት ጽፌልሃለሁ። ተቀበል ተቀበል እሺ። ገንዬ ገንዬ አንተ የወርቅ ዘንግ ገንዬ ገንዬ አንተ የወርቅ ዘንግ አንቺ የወርቅ ዘንግ አንተ የወርቅ ዘንግ ጂጂን አገኘሃት ጭንቄዋ ሳያድግ ስምን ነበር ውጣ ምን አረኩ ልጅ አርጋ ታላልከኝ አስታክየው እኮ ነው። ኖ ኖ ምን አጠፋው የመጀመሪያው ምን ነበር ንገረኝ። ገንዬ ገንዬ አንተ የወርቅ ዘንግ እና የወርቅ ዘንግ አድርጌውን ብታስወርደኝ አስተካክዩን ያልከው ምን ነበር አዛውንት አልክ ብለኸኝ አይደል እንዴ? ስለዚህ አረምኩት ጂጂን አገኘኋት ጭንቄዋ ሳያድግ አልኩ። እኔ በሷ አትምጠው ቢንክ ነው።